ሰላም ጤና ይስጥልኝ ዘላለም ነኝ ከዞል ኤጁኬሽን። ዛሬ ደግሞ በአሪፍ ቪዲዮ ተገናኝተናል። ኤክሴል ላይ እንዴት አድርገን ስለብድራችን ማወቅ እንችላለን፣ ስለ ኢንተረስቱ በስንት ዓመት ማለቅ እንዳለበት፣ ምን ያክል በወር እንደምንከፍል ኤክስትራ ሂደን ኖርማል ክሬዲት እንደሚሉን የሚያበድሩን አካላት ከመጠየቃችን በፊት ዲሲሽን ሜክ ለማድረግ እንዴት አድርገን ነው ምንሰራው የሚለውን በኤክሴል በቀላሉ ቴምፕሌት አለች። ቴምፕሌቷን በመጠቀም እንዴት ነው ምንሰራው የሚለውን እናያለን ማለት ነው በዛሬ ቪዲዮ። ስለዚህ ልክ እንደተለመደው በፊት ቪዲዮ እንዳየነው ምን እናደርጋለን ማለት ነው፣ ኤክሴል እንከፍታለን ማለት ነው። ኤክሴል እንከፍታለን። ሶ ኤክሴል ስንከፍት ስታርት በተን እጫናለሁ። ስታርት በተን ከተጫንኩ በኋላ ምን አደርጋለሁ፣ ኢኤክስ ላለሁ ኤክሴል ለመክፈት ወይ ደግሞ ዊንዶውስ 7 ከሆነ ምን ማድረግ እችላለሁ፣ ኦል ፕሮግራምስ፣ ከዛ በኋላ ኦል ፕሮግራምስ በኋላ ኤምኤስ ኦፊስ፣ ከኤምኤስ ኦፊስ በኋላ ኤምኤስ ኤክሴል መክፈት እችላለሁ። ወይ ደግሞ እዛም ላይ ቢሆን ስታርት ተጨናችሁ ኤክስ ብትሉት ኤክሴል ይመጣል። ተከፍቱታላችሁ ማለት ነው ኤክሴል ላችሁ። ሶ የኔ ኤክሴል 2019 ቨርዥን ነው። እናንተ 2007 ሊሆን ይችላል፣ 10 ሊሆን ይችላል፣ ዋሬቨር ቨርዥን በየትኛው መስራት ትችላላችሁ ማለት ነው። እዚህ ልክ እዚህ ጋር ሆም ከሄድን በኋላ እዚህ ጋር እንደምታዩት ቴምፕሌትስ አሉ። ቴምፕሌቶች መካከል ዛሬ የምናየውኛ ሎን አሞርታይዜሽን የምትለዋል እቺ ናት ለምንጠቀምባት ማለት ነው። ስለዚህ እዚህ ጋር ከሌለች ለምሳሌ ወርክቡክ ብላንክ ወርክቡክ ብቻ የሚል ከሆነ ወይ ደግሞ ታይም ካርድና ብላንክ ወርክቡክ ብቻ ካለ እንለዋለሁ ሞር ቴምፕሌት ለዋለሁ። ከሌለ እዚህ ጋር ማለት ነው ግን አለ አይደል፣ ከሌለ ከነዚህ መካከል ይኖራል። እዚህ ጋር እንደምታዩት ከነዚህ መካከል ይኖራል። ስለዚህ ሎን አሞርታይዜሽን የሚለውና ደብል ክሊክ ታደርጉበታላችሁ ማለት ነው። ሶ ሎን አሞርታይዜሽን ላይ ደብል ክሊክ ስታደርጉበት እዚህ ጋር የምታዩቸውን ፎርሞች ያመጣልኛል ማለት ነው። አውቶማቲካሊ ቴምፕሌት ስለሆነ የተዘጋጀ ነገር ነው የሚመጣልኝ። ሶ ሲመጣ ምን አደርጋለሁ፣ እዚህ ጋር አማውንቶች የማሙላት ነው። ይሄኛው አውቶ ፊል ያደርግልኛል ማለት ነው። እዚህ ጋር በሚሞላቸው ቫልዩዎች መሰረት እዚህ እንዲታየን ትንሽ ዙም እናድርገውና አማውንታችንን ንክተት። አማውንት እኔ 150 ሺህ ነው በደር የፈለኩት፣ 150 ሺህ በደራለሁ። ስለዚህ አኑዋል ኢንተረስት ሬቱ ስንት ፐርሰንት ነው እንደሚሏችሁ ወለድ ማለት ነው፣ በስንት ፐርሰንት ነው የሚያበድሯችሁ የሚለውን ትሞላላችሁ። ኖርማሊ አሁን ኮመን 12% ነው፣ 9ም አለ፣ ከዛም በላይ 14ም አለ ኤክስትራ አይደል። ስለዚህ የምትበደሩበትን የተቋሙን የክሬዲት አሶሲዬሽኑን የአኑዋል ኢንተረስት ሬቱን እዚህ ጋር ታስገባላችሁ ስንት እንደሆነ ማለት ነው። ከዛ ሎን ፔሪድ ኢን ይርስ በስንት ዓመት ነው የምትመልሱት፣ ላይክ በ10 ዓመት ነው፣ በ7 ዓመት ነው፣ በ6 ዓመት ነው ኤክስትራ። በ10 እናልኩኛል፣ በ10 ዓመት ነው መመለስ የፈለኩት። ከዛ ነምበር ኦፍ ፔመንት ፐር ይር ስንት ወር አለ፣ በወር ነው የምትከፍሉት አይደል። ስለዚህ በወር ስንቴ ነው የምትከፍሉት ነው፣ ላይክ በ6 ወር አንዴ፣ በአመት ሁለቴ ነው ወይስ በወር እንከፍላለን፣ ወይስ ደግሞ በአመት ውስጥ ክረምቱን ብቻ ተትቶ 10 ወሩን ከፍላለሁ እና ኤክስትራ የሚለውን እዚህ ጋር አስገባለሁ። ስለዚህ እኔ ሙሉ ለሙሉ አመቱን ሙሉ በየወሩ ከፍላለሁ ነው። ስለዚህ 12 ነው ያለው ወር፣ 12 ይከተላታለሁ። ስታርት ዴት ኦፍ ሎን መቼ ነው የሚጀምረው ነው። ስለዚህ መቼ ነው የሚጀምረው፣ ነገ ነው ብድሩ የሚወስዱ። ስለዚህ ነገ ከወሰድኩኝ ከነገ ወር ጀምሮ ምን ማድረግ አለብኝ ማለት ነው፣ ክፍያ መፈጸም ይኖርብኛል ማለት ነው። ስለዚህ ዛሬ ስንት ነው? 11/18 ነው። ስለዚህ እኛ ነገ ስለሆነ 11/19 ኖቬምበር ነው አይደል? ኖቬምበር 18 ነው ዛሬ። ነገ ኖቬምበር 19 ነው። ኖቬምበር 19 2021 መክፈል ጀምራለሁ አልኩኝ። ከዛ ኦፕሽናል ኤክስትራ ፔመንት ምትላለች። ኤክስትራ ፔመንት አዲሽናል መከፍላቸው ነገሮች ካሉ እነዚህ አሁን ከዚህ ጋር ካወራሁት ውጪ አዲሽናል ብር መክፈል ካለብኝ እዚህ ጋር ከታለው ማለት ነው። ላይክ ይሄ ማለት ነው ላይክ ኢንሹራንስ ነው ብለው የሚጨምሩት አይደል? አንዳንድ ኢንሹራንስ ነው እያሉ የኢንሹራንስ በየወሩ ይሄን ያክል ብር መክፈል ሊሏችሁ ይችላል። ከኢንተረስት ውጪ ነው እሱ። ሶ ከኢንተረስት ውጪ ስለሆነ የኢንሹራንስ በየወሩ የሆነች ያክል ብር 40 ብር 50 ብር ዋሬቨር ብር ብትኖር እዚህ ጋር መጨመር ትችላላችሁ ማለት ነው። ስለዚህ አሁን ምንም የምንጨምረው ነገር የለም። ይሄንን ሞላን። ሶ ይሄን ስንሞላ ምን አደረገ ማለት ነው፣ አውቶ ፊል ያደርገዋል ማለት ነው። ይሄኛው እዚህ ጋር ያለውን አውቶ ፊል ያደርገዋል። እዚህ ወደ እሱ እንሂድና እዚህ ጋር እንደምታዩት ምን አድርጎታል፣ ሞልቶበታል ማለት ነው አይደል። እዚህ ጋር በሞላሁት መሰረት ምን አድርጎታል፣ እዚህ ጋር ብሩን ሞልቶልኛል። ሶ በ10 ዓመት ይሄንን ብር 150 ሺህ ብሩን በ10 ዓመት በ12% ኢንትረስት ሬት በየወሩ ከፍዬ ምንድነው የማደርገው ማለት ነው። በየወሩ ስከፍል 2000
152 ብር ከ6 ሳንቲም ምን አደርጋለሁ ማለት ነው ከ06 ሳንቲም ምን ይሆናል ገቢ ይደረጋል ማለት ነው። በየወሩ መከፍላት እቺ ብር ናት ማለት ነው። ከዛ ግን በየወሩ መከፍለውን ብቻ ሳይሆን ማየው ቶታል ኢንትረስት ነው ያለው። ቶታል ኢንትረስት ማለት ምንድነው? በ10 ዓመት ያንን ብር 150 ሺህ ብሩን ስመልስ ስንት ኢንትረስት ከፍላለሁ ማለት ነው 108 ሺህ ብር 247 108,247 ከ71 ሳንቲም እመልሳለሁ ወይ ደግሞ ኢንትረስት ከፍላለሁ ማለት ነው። ስለዚህ ይሄኛው ሲደመር 108,247 ከ71 ሳንቲም ሲደመር 150 ሺህ ብር አጠቃላይ የምከፍለው ክፍያ ነው ማለት ነው። ስለዚህ ኢንትረስት እነሱ የወስዱ ስንት ነው ማለት ነው 108,247 ከ71 ነው። ስለዚህ የሆነ ነገር ዲሳይድ ከማድረጋችን በፊት ምን ያክል ኢንትረስት ነው የምከፍለው ምን አይነት የሚለውን ማወቅ አለብኝ ማለት ነው። ዝም ብዬ መከፍላት ብቻ 2000 ምናምን ብር ስለሆነች አሁንም ወስዶ 150 ሺህ ብር ስለሆነ ብቻ ዝም ብዬ አልበደርም ማለት ነው። ስለዚህ ይሄኛው በነዛ ዓመት ውስጥ በነዛ 10 ዓመቶች ውስጥ የምከፍለው ክፍያ ነው ማለት ነው አዲሽናል ከወሰድኩት ውጭ። ስለዚህ ይሄንንም ማየት ይኖርብኛል። ስለዚህ ምን ማድረግ እችላለሁ? አሁን ውሳኔ ከመወሰኔ በፊት ብሩን አየን እዚህ ጋር 2152 ከ06 ነው። ስለዚህ ይሄኛው አነሰብኝ ወይ ደግሞ ከዚህ በላይ መክፈል እችላለሁ በወር። ሰው ከዚህ በላይ መክፈል የምችል ከሆነ ይችን አመቷን መቀነስ ነው። ሎን ፔሪድ ኢን ይርስ የምትለዋን ለምሳሌ 6 ባረጋው እዚህ ጋር ይሄኛው ሎን መከፍላት ክፍያ ትጨምራለች። ከዛ ግን ኢንትረስቱ ግን በጣም ነው የሚቀንሰው። እዚህኛው ለምሳሌ 6 ዓመት ላይ ወይና 6 ዓመት ላድርገው 6 ዓመት ሳደርገው እዩት 2932 ሆነ። ግን ኢንትረስቱን አያችሁት 61000 ገባ። ስንት ነበር ቅድም 108,2152 ነበረ። ኦልሞስት ስንት ነው 800 ብር ጭማሪ ነው ያለው በወር ማለት ነው። ግን ኢንትረስቱ ኦልሞስት ሃፍ ይሏል ማለት ነው 61,000 ስለዚህ 2932 ብር መክፈል ብትችሉ ይመከራል ማለት ነው። ምክንያቱም ለምንድን ነው ቶታል ኢንትረስት ስለሚያንስ አመቱ ስለሚያንስ ይሄኛው ቶታል ኢንትረስቱ ያንሳል ማለት ነው። ስለዚህ አሁንም 2932 እኔ ከዚህ በላይ መክፈል እችላለሁ። ስለዚህ ከዚህ በላይ መክፈል የምችል ከሆነ አሁንም አመቱን ልቀንሰው 4 ላድርገው። አላስ አድርገው በ4 ዓመት ውስጥ 3950 ብር ከ8 ሳንቲም ነው የምከፍለው። ይሄን የምከፍል ከሆነ ኢንትረስቷን አያችኋት 39000 አሁን ኦልሞስት ሃፍ ሄደው ማለት 39000 ነው ኢንትረስት የምከፍለው። 39000 ሲደመር 150000 ነው የምከፍለው ማለት ነው። ግን በስንት ዓመት ነው የምጨርሰው? በ4 ዓመት ነው። በወር ስንት መክፈል አለብኝ? 3950 ከ8 ሳንቲም መክፈል አለብኝ ማለት ነው። ስለዚህ የሚስማማኝን ካገኘው ላይክ 5 ዓመት ላድርገው እስቲ 5 ዓመት 3336 ከ67 50000 ደግሞ ኢንተረስት ነው። ስለዚህ የሚስማማኝ ይሄ ነው ብዬ ማሰብ ከሆነ ምን ማድረግ እችላለሁ ማለት ነው። ይሄንን በየወሩ መክፈል እችላለሁ። ከዛ ደግሞ እዚህ ጋር መጥቼ እዚህ ጋር የምታዩት የፔመንት ዴት ምናምን የምትለው ከስር እዚህ ጋር መጀመርባትን ቀን ያሳየኛል ማለት ነው። ይሄን መጀመርባት ቀን 12/19/2001 ኔክስት ማለት ነው። ኔክስት ወር ዲሴምበር 19 ላይ ክፍያዬን እጀምራለሁ ማለት ነው። ከዛ መጨረስበትንም በዚህ ወርጄ እስከ መጨረሻ ሄጄ መጨረስበትንም ማወቅ እችላለሁ ማለት ነው። መጨረስበትን እዚህ ጋር ስንት ይለኛል 11/19/2026 ላይ ምን ይሆናል ማለት ነው የተበደርኩትን ብድር ከፍዬ የመጨረስበት ቀን ይሆናል ማለት ነው። ስለዚህ እዚህ ጋር እንደምታዩት ኢንትረስቱ 50,200 ከ03 ነው። ከዛ በኋላ እያንዳንዱ ምን ይሆናል ማለት ነው ክፍያ የምጨርስበት ቀን እዚህ ጋር ይቀመጣል ማለት ነው። እያንዳንዷን በየወር ምን ያክል እንደከፈል ምን እንዳለ ምን ያደርግልኛል ማለት ነው በስኬጁል መልክ እዚህ ጋር ኤክሴል ላይ ያስቀምጥልኛል ማለት ነው። ስለዚህ ለዲሲዥን ሜኪንግ በጣም ሂውጅ የሆነች በጣም ዩዝፉል ሆና ስላገኘኋት ነው ዛሬ ያቀረብኩላችሁ ማለት ነው። እናንተም ትጠቅማላችኋለች ብዬ አስባለሁ። ስለዚህ እንዴት ራሱ ኖርማሊ የክሬዲት አሶሲዬሽን ወይ ደግሞ ባንኮች ኤክስትራ እንዴት ነው ብድር ሲያበድሩ እንዴት ነው ኢንትረስት ቆርጦት ኤክስትራ የሚጨምሩት የሚለውንም በዛው የማቴማቲካል ኢኩዌሽኑንም ማቴማቲካል ነገሩንም አንደርስታንድ ለማድረግ የሚጠቀሙት ቴምፕሌት ነው ማለት ነው። ስለዚህ እዚህ ጋር ምን ማድረግ እችላለሁ? ሌንደር ኔም ይላል። ከማን ነው የምበደረው? ኤቢሲ የሚባል ክሬዲት አሶሲዬሽን ነው። ስለዚህ ኤቢሲ ክሬዲት አሶሲዬሽን አልኩት። እዚህ ጋር መጻፍ ትችላላችሁ የምትፈልጉትን። ከዛ ሴቭ ታደርጉታላችሁ ማለት ሴቭ ታደርጉትና እያንዳንዷን ስትከፍሉ ምን ያክል ቆረጡ ምን ያክል ምን አደረጉ ምናምን የሚለውንም በዚህ መከታተል እችላለሁ ማለት ነው። እዚህ ግን አሁን ብዙ ክሬዲት አሶሲዬሽን ላይ ምን አለ መሰላችሁ የኢንሹራንስ የሚባል ነገር አለ አይደል? ኢንሹራንስ የሆነ ቢጠፋ የሆነ ብትሞቱ ምናምን ነው አይደል? ለምሳሌ ቢሞት የተበደረው ሰው እንትን አይልም ተመላሽ አያደርግም። ኢንሹራንስ እንደዚህ አይነት ክሬዲት አሶሲዬሽኖች አሉ። እነዛ ነገሮች እንትን እንዲል ምን ይሆናል ማለት ነው የኢንሹራንስ መክፈል አለበት እያንዳንዱ እንትን የሚል ሰው ማለት ነው
የሚበደር ሰው እንደዛ አይነት አዲሽናል ክፍያ ካለ ተጠይቁና ለምሳሌ 60 ብር 40 ብር ምናምን ቢሆን እዚህ ጋር አዲሽናል ትጨምሩባታላችሁ ማለት ነው። እዚህ ጋር ትጨምሩባታላችሁ። ሶስት ጨምሩ ምን ይሆናል ማለት ነው። እዚህ ጋር ይሄ ኤርሊ ፔመንት ይጨምራል ማለት ነው። እዚህ ጋር 40 ስል እዚህ ጋር እንደምታዩት ቶታል ኤርሊ ፔመንት እዚህ ጋር ሌላ አዲሽናል ፔመንት ትቀመጣለች ማለት ነው። ስለዚህ ከዛ ከ3336 ብር ከኖርማል ከእንትኑ ውጪ ይችኛዋ ሌላ ፔመንት ደግሞ እዚህ ጋር ትቀመጣለች ማለት ነው። ስለዚህ ይችኛዋ በእነዚህ አመቶች ውስጥ ይቺ ብር ተጠራቅማ ትሆናለች ማለት ነው። የምትከፍሉት ነው ማለት ነው። እንደዛ አድርጋችሁ መስራት ትችላላችሁ። ስለዚህ ኤክስትራ ፔመንት ከሌለው ኖርማሊ በኖርማል ብቻ የምትሉ በኖርማል ብቻ የምትከፍሉ ከሆነ ግን እነዚህን ብቻ አድርጋችሁ መስራት ትችላላችሁ ማለት ነው። እስከዚህ ድረስ ስላዳመጣችሁት ስላያችሁት አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት ማድረግ ደወል ምልክቱን መጫን አትርሱ። አዲሽናል ቪዲዮዎች ሌላ ቪዲዮዎች ሲሰሩ ኖቲፊኬሽን ይደርሳችኋል ማለት ነው። ቴንኪው። በሚቀጥለው ቪዲዮ እንገናኝ። ቻው።